ሰላም እንዴት ናችሁ? ዶክተር ሳመር ሚኪያስ ነኝ። ዛሬም ተገናኘነው ስለ እናቶች እና ህጻናት ጤና ለመነጋገር ነው። ለዚህ ዩቲዩብ ቻናል አዲስ ለሆናችሁ ይሄ ጤና ነክ መረጃዎችን ሼር ማድረግበት የኔ ዩቲዩብ ቻናል ነው እና ሰብስክራይብ እና ላይክ በማድረግ ቤተሰብ እንድትሆኑ እና ከዚህ በኋላ ለሚወጡ የጤና ቪዲዮዎች ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን ይጫኑ። ይሄ ጤና መረጃ ደግሞ ለሌላ ሰው እንዲደርስ የምትፈልጉ ካላችሁ ሼር በማድረግ ኃላፊነታችሁ እንድትወጡ ጥሬን አስተላልፋለሁ። ዛሬ የምናገረው ስለ ፖስት ፓርተም ብሉስ ወይም በአማርኛው ከወሊድ በኋላ የሚከሰት የሙድ መረበሽ ስለ እሱ ነው የምናገረው። አንዳንድ ነገር እናገራለን። ምንድን ነው ፖስት ፓርተም ብሉስ? ምክንያቶቹ ምንድን ናቸው? በምን እንዴት ልንከር መከላከል ብትን ባንልም ግን እንዴት ትሪት ልናደርገው እንችላለን የሚለውን ነገር እናገራለን። ፖስት ፓርተም ብሉስ ማለት የእናቶች ከወለዱ በኋላ ወዲያው በሚኖሩት ጥቂት ሳምንታት የሚከሰት የሙድ መረበሽ ነው። ይህ የሚከሰተው በብዙ ምክንያቶች ነው። እንደ ምክንያት ለማንሳት በመጀመሪያ እናቶች በእርግዝና ጊዜ እስከ ወሊድ ድረስ ሆርሞኖች በደማቸው ውስጥ ኤስትሮጂን እና ፕሮጀስትሮን የሚባሉ ሆርሞኖች ከሌላው ጊዜ በተለየ ከፍ ብሎ ይገኛሉ እና እንዲሁም ታይሮይድ የሚባል በታይሮይድ ግላንድ በታይሮይድ እጢ በሚመነጭ የታይሮይድ ሆርሞን ይኖራል እና በደም ውስጥ እሱ ወዲያው ዝቅ ማለት የሙድ መረበሽን ሊያመጣ ይችላል። ሁለተኛው ደግሞ በቤተሰብ ይሄ ተመሳሳይ አይነት ሙድ መረበሽ ካለ ይህንን ኮዝ ሊያደርግ ይችላል። ማለትም በእናት ወይም ደግሞ በተመሳሳይ በቤተሰብ ዝምድና ያለው ሰው ተመሳሳይ እንደዚህ አይነት ሂስትሪ ካለው አደገኝነቱም ማቴ ሲቪሪቲውም ከፍ ብሎ ሊከሰት ይችላል ማለት ነው። እንግዲህ ይሄ ነገር ስለዚህ ጄኔቲክስን አነሳን፣ ፊዚካል ወይም የሆርሞናል ቼንጆችን አነሳን ምክንያቶች የሚሆኑትን። ሌላው ሶስተኛው ምክንያት ያው የሳይኮሎጂካል ነገር ነው። ያው ኢኮኖሚካል ጉዳይ ላይፍ የህይወት ከአንዱ ህይወት ክፍል ወደ ሌላ ህይወት ክፍል ሲሸጋገሩ ያለው እናትነት እንዴት ነው፣ እችለዋለሁ ወይ አልችለውም የሚለው እሱ ነገር ኢምፓክት ይኖረዋል፣ ምክንያት ተጽዕኖ ይኖረዋል ማለት ነው። ለዚህ ምክንያት ለመሆኑ እንግዲህ ምክንያቱን እንደዚህ ካነሳን ምልክቶቹ ምንድን ናቸው ነው። ስለዚህ ምልክቶቹ ለማንሳት ያክል የሙድ ወይም ደግሞ የእንትን መረበሽ የጸባይ መቀያየር፣ ቶሎ አንዴ ከፍ ማለት አንዴ ዝቅ ማለት፣ ቶሎ መደሰት ቶሎ መከፋት፣ እንደዚህ አይነቶች ሊኖሩ ይችላሉ። ሌላው በትንሽ ነገር መከፋት ሊኖር ይችላል። ሌላ ደግሞ በጣም ምክንያቱ ያልታወቀ ጭንቀት ሊከሰት ይችላል። ሌላው ደግሞ መነጫነጭ፣ በትንሽ ነገር መነጫነጭ፣ እንቅልፍ አለመኖር። ሌላው ደግሞ እንግዲህ ያው ልጅን ኬር አደርጋለሁ ወይ ሰላረግም ያው ከእናትነት ጋር ያለ እንትን ስለሆነ ወደ እናትነት ትራንዚሽን ስለሆነ እንደዚህ አይነት ነገሮች ሊኖሩ ይችላሉ እና እንደዚህ አይነት ነገሮች ሲፈጠሩ ምን ወደ ሐኪም ቤት መሄድ አለብን ወይ ባለሙያ ማየት ይኖርብናል ወይ የሚል ጥያቄ ይነሳል ተያይዞ እና ምንድን ነው እንደነገርኳችሁ የክብደት መጠኑ ይለያያል እና በመጀመሪያዎቹ ጥቂት ሳምንታት ይሄ ምልክቶች ሊኖሩ ይችላሉ እና እንደ ኖርማል ሊወስደው ይችላል። ነገር ግን ከፍተኛ ጊዜ እየወሰደ በሚመጣ የቆይ እነዚህ ምልክቶች የቆዩ ወይም ደግሞ እንትናቸው ሲቪሪቲያቸው ወይም ደግሞ ክብደታቸው እየጨመረ እየከፋ ሲመጣ ግን የሕክምና ባለሙያ ማማከል ያስፈልጋል። ምክንያቱም እነዚህ ፖስት ፓርተም ብሉስ የምንላቸው ወይም ደግሞ ከወሊድ በኋላ የሚመጣው ጭንቀት፣ የሙድ መረበሽ እና መለዋወጥ ወደ ፖስት ፓርተም ዲፕሬሽን እና ሊቀየር ይችላል። እሱ ደግሞ የራሱን የቻለ የሳይኪያትሪክ ኢልነስ ነው ወይም ህመም ነው እና ወደዛኛው ደረጃ ከመድረሱ በፊት አጠገባቸው ያለው
ባለቤት ሊሆን ይችላል፣ እህት ወንድም ቤተሰብ ሊሆን ይችላል። ይህን ነገር ተረድቶ ትሪት ማድረግ ያስፈልጋል። ያው ሀርሽ መሆን ሳይሆን ያው ይሄ ነገር እንደሚከሰት ኖርማል እንደሆነና ሰፖርት እንዳላት እናትየው ሰፖርት እንዳላት አጠገቧ እንደሆነ ችግሮች እንደማይፈጠሩ ሪያሹር በማድረግ ወይ ደግሞ በማገዝ በኢሞሽናል ሊሆን ይችላል በተለያዩ ነገሮች በማገዝ ይሄን ነገር መከላከል እና ወደ ትምህርት ደረጃ ሳይደርስ መከላከል እንችላለን ማለት ነው።